እኔ ለሰሩኝ ስል እንግዲህ ስሜ ደሳለኝ ኃይሉ ይሁን እንጂ በፕሮግራሙ ላይ እንደተናገርኩት ደሳለኝ ኃይሉ ዓለማዊ ስጋዊ ስሜ ነው። ኃይለ መርቆሪዮስ ደግሞ የክርስትና ስሜ ነው። ሰው ስለዚህ ቀደም መጥሪያ ላይ እንደተጠቀሰ ነው የሁላችንም በስጋና በመንፈስ መወለዳችን ለበረከት ነው ነው ለመበላላት ለመጠፋፋት አይደለም ነው سنገለብጠው በዛሬ ዕለት ለልጃችን ለወንድማችንን ያደረጋችሁት ልባዊ ምስጋናችንን ከፍ ያለ ነው። በጣም አርቲስት ደሳለኝ የእግዚአብሔር ቤተሰብ ነው። እግዚአብሔር የሚወድ ነው። አትፍራኛ ኮጎነነን ዝም ስላልን ተነጋግረን በቅርብ ጊዜ የሚያስደስት ነገር ይዘንልን መጣለን። ብቻ አይደለም ፍጹም ኢትዮጵያዊ ነህ። ኢትዮጵያውነትን ቀድም ከዘካ አፋሩ ሲናገር ሰምቻለሁ። ስለ ኢትዮጵያን የሚናገር ሰው ምን ጊዜ እድሜው ረጅም ነው። ኢትዮጵያን ያጥላላ የሚናገር ሰው ግን እድሜው አጭር ነው። አርቲስት ደሳለኝ ልቤ ከሚያከብራቸው ሰዎች አንዱ ነው። እኔ ሁሉን ሰው ወዳለሁ፣ ሁሉን ሰው አከብራለሁ። አንዳንድ ሰዎች ግን ልቤ ውስጥ ከበድ ይላሉ። ማለት ለየት ያለ አክብሮት አለኝ ውስጤ። ምክንያቱን እንኳን ሳላውቀው ዝም ብሎ ልቤ የሚያከብራቸው ሰዎች አሉ። እና ደሳለኝ አርቲስት ደሳለኝ እንደዛ ልቤ የሚያከብረው ሰው ነው። ከዚህ በፊት ተናግሬያለሁ፣ እንባ ያስቀናኛል። የኔ እንባ በጣም ሩቅ ነው። እዚህ ውስጥ ኦርቶዶክሶችም አላችሁ። መጨረሻችን መቼም ገነት መንግስተ ሰማያት መግባት ነው አይደል? በእውነት የኦሮሞ ገነት አለ? የጉራጌ ገነት አለ? የትግሬ ገነት አለ? የአማራ ገነት አለ? ወንድሞቼ ሙስሊም ምትለፉት በጎ ምግባር ምትሰሩት ጀነት ለመግባት ነው። የአማራ ጀነት አለ? የኦሮሞ ጀነት አለ? የአፋር ጀነት አለ? ፕሮቴስታንት ወንድሞቼ እንደዛው። በእውነት ሁላችንም በጎ ነገር ቅን ነገር ብንሰራ እግዚአብሔር አገራችን ይረዳታል። ነገር ግን ሁላችንም አሁን ያለንበት የሀገሪቷ ሁኔታ በጣም ያሳስባል። በሃይማኖታችን ጽንፍ ይዘን የቆምንበት ቦታ እጅግ በጣም ያሳፍራል። በዘረኝነት የሄድንበት መንገድ ደግሞ እጅግ በጣም ያሳቅቃል። ብዙ ቦታ ከሄድን በኋላ የዱር እንስሳት ጉዳይ ላይ አርቲስት አጣን። ያው እንደምታውቁት ኢትዮጵያ ውስጥ ብዙ አርቲስቶች በጣም ሲሞላላቸው ከህዝቡ ነው የሚጠፉት። በሰለጠነው ዓለም አርቲስቶች በጣም ሲሞላላቸው ወደ ህዝቡ ኑሮ ነው የሚገቡት። ሁሉን ነገር ትተው የህዝቡን ነገር ማንሳት ይጀምራሉ። እኛ ሀገር ደግሞ በጣም ብዙዎቹ በጣም ሲሞላላቸው ህዝቡ ማያገኛቸው። ስለዚህ እንቸገር ስለነበር የአካባቢ ጥበቃ ላይ የዱር እንስሳት ጥበቃ ላይ በጣም ነገሩ ህመም ስለሆነብን የተወሰኑ አርቲስቶችን ሰብስብ ሲባል አሁንም ነጭ በሬ ነው ደሳለኝ ያለን ደሳለኝን አመጣለሁ ብለን ደሳለኝን ይዘን ሄድን። ጠንካራ አባገዳዎች ገጠሙት። ትዝ ይለኛል አስታውሳለሁ፣ ሲንቅል የሚባል የቆርኪዎች መጠለያ ነው። እግዚአብሔር እናንተን አርቲስት ያደረጋችሁ ስለ ሰው ብቻ ሳይሆን ስለ ዱር እንስሳቱም እንድትናገሩለት ነው አሉ። እኛ ሰውዬ ከእኛ ሀገር ሚዲያ ይበልጣሉ፣ እኛ አባገዳ ከእኛ ሀገር ልሂቃን ከእኛ ሀገር ሀሳቢዎች ከሁሉም ይበልጣሉ። ምክንያቱም ፈጣሪ ሰውን ታዋቂ የሚያደርገው ለምን ዓላማ እንደሆነ ገብቷቸዋል እዛ ጫካ ውስጥ እየኖሩ። እናንተ አርቲስትና ዝነኛ የሆናችሁት ስለ ሰው ብቻ ሳይሆን ስለ እነዚህ የዱር እንስሳት ጭምር እንድትናገሩ ነው አሉ። ከዛ በኋላ ደሳለኝ አላረፈም። መንግስት እስኪደክመው ድረስ እነዛን ቆርኬዎች ውሃ ጠጣለሁ ብሎ ያየውን ስቃይ እዚህ እነ ሙላለም እነ እመቤት ወልደ ገብርኤል ቢኖሩ የሚመሰክሩት ነው። በጣም ደከመ። የአርቲስት ደሳለኝ ልደት በሚለው ጥሪ ውስጥ አክብሮ የምስጋና ጊዜ በማዘጋጀቱ እግዚአብሔር ይስጥልን፣ እግዚአብሔር ባርክልን። የምስጋና ጊዜ ኢትዮጵያውያን ብዙዎቹ ያለመዱትና አንዳንድ የማይወዱት አይነት ይመስላል። ወደን አፍቅረን ከውስጣችን በቅንነትና በበጎነት ማመስገን ብንችል ምስጋና እውቀት ነው። ምስጋና ጥበብ ነው። ምስጋና ኃይል ነው። ምስጋና ፍቅር ነው። እንኳን ተወለድክ። ብዙ ሰዎችን ይመስላሉ። ወይ እናታቸውን ወይ አባታቸውን ወይ መምህራቸውን ወይ አካባቢያቸውን
አንተ ግን አንተን ነው የምትመስለው። ማንንም አንተን የሚመስል የለም። እውነት ነው ብዙ ሰዎች ያለፉበትን ህይወት መንገድ በመጽሐፍም በፊልምም ያሳትማሉ ያሳያሉ። የልደት ቀን ቆጥሮ ግን የህይወቴ ዶቶች ሲገጣጠቡ እኔን የሰሩኝ እነዚህ ሰዎች ናቸው ብሎ ማመስገን ትልቅ ነገር ነውና እግዚአብሔር ያክብርህ። አርቲስት ደሳለኝ ኃይሉ ለዘመናት ለብዙ ጊዜ እኔ እንኳን እስከማውቀው ድረስ እንደዚህ አይነት በጎ ስራዎችን ለመስራት የሚያስችለውን ተቋማዊ አሰራር ተቋማዊ መንገድ ለማስኬድ ብዙ ጊዜ ያስብ ነበርና በዛሬው ዕለት በተወለደበት ዕለትም እንደዚህ አይነት በጎ ስራዎችን የምሰራበትን መንገዱንና ሁነቱን የምፈጥረበትን ሁኔታ በጋራ እንድታከብሩ በጋራ አብራችሁኝ እንድትሰሩ ብሎ ስለጋበዘ ደሳለኝ በዚሁ አጋጣሚ እንኳን ተወለድክ እንኳን አደረሰህ እንኳን ደሳለ ማለት ፈልጋለሁ። ለወደፊቱም አርቲስት ደሳለኝ በቀጣይ አመታት ለላቀ ውጤትና ስኬቶች እንዲሁም ለሀገርና ህዝብ ከሌሎችም ኢትዮጵያውያን ጋር በመሆን የሚሰጠውን የበጎ አድራጎት እንቅስቃሴ እንዲገፋበት ፈጣሪ አምላክ እንዲረዳው ጸልያለሁ። በዛን ሰዓት ላይ አንዳንድ ስራዎች ኢትዮጵያ እየተመላለስኩ መሰራቸው ነበርና የኔ አሲስታንት ሆኖ እንዲሰራ ቀጠርኩት እና እንግዲህ ደሳለኝ እንደምታውቁት ብዙ ጊዜ ሚዲያ ላይ ኃይል ኢሞሽናል ሲሆን ታዩታላችሁ። አርቲስት ደሳለኝ ከዛሬ 20 አመት በፊት ወንጌል አስተምረው ነበር ተማሪዬ ነው። ዛሬ አርቲስት ደሳለኝን በማስተማሬ ወንጌልን እሱን በማስጠናቴ ከልብ ተደስቻለሁና አርቲስት ደሳለኝ የዘራሁትን ዘር ዛሬ ፍሬ አፍርቶ ስላሳየኝ ከልብ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። በመጀመሪያ እንግዲህ አርቲስት ደሳለኝ እንኳን ለዚህ ቀን አደረሰህ ላለው። እንግዲህ እኔ ስለ አፋር ከመናገሬ በፊት ዛሬ በልደት ቀኑ እንደዚህ አይነት ትልቅ የሆነ ለሁላችንም አርያ ሊሆን የሚችል ተግባራትን እዚህ ማየቴ እኔ በጣም ከፍተኛ የሆነ ደስታ ነው የተሰማኝ። እዚህ እንዳየሁት እንግዲህ ኢትዮጵያዊነትን በደንብ የሚገልጹ ብዙ ነገሮችን አይቻለሁ። አርቲስት ደሳለኝንም ከአሁን በፊት ስለ ኢትዮጵያ ስለ ህዝቦቿ የሚያደርገውን እንትን እንደዚሁ በዩቲዩብ በተለያየ ነገር አይቻለሁ። ትባርኩ ያስፈልጋል። በዚሁ እነሱንም ጉልበት ስሜ ተመሰጋግነን አባታችን በጸሎት ይዘጉልናል ወይ ስብሐት ላለሁኝ እኔ እንግዲህ ያለው አብዛኛው የሃይማኖት አባት ስልጣነ ክህነት ያላቸው ስለሆኑ እኔ ስብሐት ላለው አባታችን መጨረሻ ላይ ያሳርገው። ፕሮግራማችንን በእግዚአብሔር መንፈስና ቅዱስ እንዘጋለን። ወንድሜ ኢንጂነር በመደዳ ጀምር ብዬ ነው። እግዚአብሔር ይስጥልን ወንድሜ። ቆይ አድም እግዚአብሔር ያብርክል በበረከት ያንዱረን አባቴ ይበረክተው። ከርሶ ነው እርሶ በረከት ያኑርልኝ። ከሞት ከመቃብር ወጥቼ ምኖሩ አባቶቼ የመጣችሁ ሰዓት ውስጥ የምትገቡ ከአውሮፓ ከአሜሪካ ሰዓቱን ያብርድልን እግዚአብሔር ይስጣችሁ። እናንተም አይዞች እሺ፣ አይዟችሁ፣ እናሸንፋለን፣ እንሰራለን። እግዚአብሔር ይስጥልን። ይህን በረከት በአደባባይ እንዲያርገን እንቀጥላለን። እንግዲህ ከዚህ በመቀጠል ዛሬ የማደርገው ምንም አይደለም የማደርገው ምስጋና የሚባለውን እየጨረስን ስለሆነ የበረከት ስራ የሚባለውን ደግሞ መልካም ዜና የምንሰማበት ነውና አብራችሁኝ እንደምትሆኑ ተስፋ እያደረግኩኝ መከልከል አይቻልም። የማመሰግነው ጉልበታችሁን እየሳምኩ ስለሆነ ምንም የምሰጣችሁም ነገር ስለሌለ አቶ ጋስ ብቻ ትቀራለ። ይሄን መከልከል በእግዚአብሔር ስም በአላህ ስም ለምናችኋለሁ፣ እንዳትከለክሉኝ። ከምስራች ይጀምራሉ። አንቺ ነሽ ምጅ የእናንተን ስራ ነው እና ምሰራውና እግዚአብሔር ይስጥልኝ። ኖሩልኝ፣ እግዚአብሔር ይስጥልኝ። እናንተን ያብዛልኝ፣ አንተን ያብዛልኝ።
አይቻልም። ደሳለኝ እግዚአብሔር ያብዛልን። መከባበር መዋደድን ይስጥልን። በቃ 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 ይስጥልኝ። አምላክ ይስጥልኝ። እግዚአብሔር የሕፃናቶቹ አምላክ ይሄን ያርገልን። በክብር በጤና በደስታ ያኑራችሁ። እንግዲህ ብፁዕ አቡነ መርቆሬዎስ ብፁዕ ቅዱስ ፓትርያርክ የእሳቸውን በረከት ገና ብዙ ብዙ የምናሳየው የምንለው ነገር ይኖራል። እዚህ ጋር በልጅነቴ የምታዩት ዛፍና ቁጥቋጦ የሚመስል የምታዩት አባቴ ወላጅ አባቴ ነው። የስጋ አቶ ኃይሉ ማዘንጊያ ነው። እናቴ ብሪቱ በቀለ ደመረ፣ አያቴ ይኸው እንዲህ ስምንት ልጆች ወልዳ ያሳድጋለች። እኚህ ብፁዕ አቡነ ኤልያስ ደጎ አባት አይታክቴው እንግዲህ ሰሞኑንም እያያቸዋቸው ነው። ወደ 80 ምናምን ዓመታቸው ነው። እንግዲህ ሐጂ ዑመር ኢድሪስ በወሎ በኩል ድሮ ታሪኩን ሌላ ጊዜ ነግራችኋለሁ። እነ ደጃዝማች ማነው ፊታውራሪ በዛብህ የቅድመ አያቴ ወንድም ቦረናን ወሎ ሊያስተዳድሩ ሲሄዱ በዛው በኩል ምን ያህል ኢትዮጵያውያን እየተጋባን እየተዋለድን ዘራችን የአይሁዱም የሌዊ ዘር ወገን መሆናችንን እዛ ጋር ታዩታላችሁ። አንድ አይሁዳዊ ወንድም አለን፣ ኤሊዘር ዲቫሽ ይባላል። ሁላችንም ሰው ነን። ስለዚህ የበጎነት የሰውነትና የበጎ ፈቃድ ስራ ነው እንጂ የሚያስፈልገው ፈጣሪ የፈጠረው ልዩነት ወይም ደግሞ የሰው ልጆች በራሳችን ያመጣነው ነገር መጠፋፊያ መሆን የለበትም። ስለዚህ ሐጂ ዑመር ኢድሪስም እንደዚሁ አባቴ ናቸው። ከአፄ ቴዎድሮስ ዘመናዊን ኢትዮጵያ መሰረቱ ከሚባል አፄ ዮሐንስ እና አፄ ኃይለ ሥላሴ፣ አፄ ምኒልክ፣ መለስ፣ ጠቅላይ ሚኒስትር መለስ፣ ፕሬዚዳንት መንግስቱ ቅደም ተከተላቸውን ያው ኦርደር አለ። ጠቅላይ ሚኒስትር ኃይለ ማርያም እና ጠቅላይ ሚኒስትር አብይ አህመድ፣ እነሱንም እስከ ዛሬ ክፉ ክፉን ብቻ እያወራን መበላላት ውስጥ ገብተን ያለውን ነገር መልካምስ ነገር አልሰሩም ወይ? የእያንዳንዳቸው መልካም ስራ አውጥቶ ለኢትዮጵያና ለኢትዮጵያዊነት የሰሩትንም ነገር መናገር ያስፈልጋል። ይህን ስል ግን የሰሩትንም ክፉ ነገር አናወራም አንናገር ማለት አይደለም። እምወዳቸው ማከብራቸው እዛ ጋር ብፁዕ አቡነ ኤልያስና አጎቴ ሊቀ ስዩም አራዳ አስረስ አለ፣ ይኸው በመካከል አለ። ወደ 85 ዓመት ዕድሜ በላይ ሆኖታል። እዛ ጋር የምታዩቸው ፕሮፌሰር ኃይሌ ገሪማ፣ ፕሮፌሰር ተስፋዬ ገሰሰ፣ ፕሮፌሰር መስፍን አርያና ፕሮፌሰር መስፍን ወልደ ማርያምና መስፍን አርያ። እነዚህ እጅግ በጣም የምወዳቸው ኢትዮጵያውያን በየራሴ ምክንያት አለኝ። ያቺ የምታዩት አዱኛ ትኩ ትባላለች። እዛ ጋር አቀፊያት አብራኝ የምታዩት በጣም ወዳ ሰው ነች። የእነዚህን እናቶቻችን ታሪክ አለማውጣት ብዙ ዋጋ አስከፍሎናል። ፕሮፌሰር ኃይሌ ገሪማ የመጀመሪያ ፊልም የሰራሁት ከእሱ ጋር ነው፣ የዛሬ 18 ዓመት። እጅግ በጣም የምወደው እጅግ በጣም የማከብረው እዚህ ጋር የምታዩቸው እነ ኡስታዝ አቡበከር እነ ዶክተር አለማየሁ ዋሴ፣ ይሄን ሁሉንም የክፋት ስራዎች እስከ ጥግ ድረስ በሀገራችን ሰርተን ጨርሰናል። የቀረ ነገር ቢኖር በጎ ነገርን ማድረግ ብቻ ነው ብሎ የተናገረው ሰው ቀቀል ሰው ዘቀዘቅን ምን ያላደረግነው ነገር አለ? ዶክተር ዳኛቸው አሰፋ፣ ይሄ አሁን የምትመለከቱት ኢንጂነር ዶክተር ኢንጂነር ጌታው መኩሪያ ኢትዮጵያ ውስጥ ለሆድ ለስጋና ለምናምን ለሚጠጣ ላርቄ ለምናምን ከዚህ ላላለፈ ነገር ስንት ነገር ስናወጣ ለጭንቅላትና ለመንፈሳዊ ነገር ግን ገንዘብና ጊዜ ትኩረት መስጠት በማንዘህትበት ጊዜ እነ ጌታሁን መኩሪያ ስለ ሮያሊቲ ክፍያ፣ ስለ ኮፒራይት፣ ስለ ኢንተሌክቹዋል ፕሮፐርቲ ስንት ዓለም አቀፍ ኢትዮጵያን ሊጠቅሙ የሚችሉ ባህሏን ሃይማኖቷን ምናምን ጠብቀን ስንት ሀብት ሊያመጣ ሲችል እንዲህ በድህነት በውጭ ምንዛሬ በእከክ የምንኖረውን ነገር ሊቀየሩ የሚችሉ ስራዎችን ለመስራት የዚህ አይነት ሀሳብ ያላቸው አመለካከት ያላቸውን ሰዎች ማንነታቸውን ሲያደርጉልን የነበረውን ነገር አውጥቶ አለማሳየት እርግማን ነው። እኒህ ደጋግ አባቶቼ አገር ሰሪዎች ይኸው እዚህም አባታችን እነ አቡነ መቃሪዎስ፣ እነ መምህር ግርማ፣ እንደ ቀሲስ ሄኖክ የስንቱ አጋንንት ጋር የሰው ልጅ ከአካል ከአእምሮ የመንፈስ ጋር አብሮ የሚሰራ ነው። ለአካል እንኳን ህመሞች እና በሽታዎች ገና ብዙ ሐኪም ቤት የሌለን ሰዎች እግራቸውን እየተንቀጠቀጠ እስከ 8 ሰዓት ለአመታት እኔን ጨምሮ የአጋንንትን ውስጥ የሰፈርብንን በዘር የመጣ በሰው የገባ በራሳችን ስንፍናና ድካም የመጣውን ሲታገሉ የሚኖሩ አባቶች እነዚህ ፊት ለፊት የምታያቸው በረከቶች ተንደላቀቀ ቦታ እየመጡ እሳቱ ውስጥ የሚገቡ እንደና አቡነ መቃሪዎስ አይነት አባቶች መጥተው እሳቱን አብርደው ይኸው የሰላም ምድር የሚያደርጉ እነሱ እያሉን እሳት እያነደድን እንኖራለን።
እና አቡነ ቄርሎስ እና አቡነ ኤርሚያስ እና አቡነ በርናባስ እነዚህ አባቶች ወገናችንን አንተውም ብለው በመከራ ጊዜ ሌሎችም አሉ። እነዚህ ለሳምፕል ነው እንጂ ያመጣሁት በህይወቴ እነዚህ ብቻ ሰዎች ናቸው ማለት አይደለም። የእነዚህን አባቶች ሌጋሲ ማስቀጠል፣ ማሳየት፣ ማውጣት መቻል አለብን። ኮሎኔል አባ ኮሎኔል ሽፈራው መንግስቱ ይባላል። እቺ አቅፋ ያሳደገችኝ አክስቴ ከሞያሌ እስከምን ልበላችሁ አዝላ በጻነት ያሳደገች ትግስት ማዘንገት ትትዬ ነች። ይሄ አባዬ መንግስቱ ነው። የብፁዕ አቡነ ኤልያስ ትልቅ ወንድም በዘጠና ምናምን ዓመቱ በቅርቡ ያረፈ ነው። ይሄ አያቴ ነው። ስለዚህ አውርቼ ሊጨርስ አልችልም። እጅግ በጣም ትልቅ ሊቅ፣ እጅግ በጣም ጨዋታ አዋቂ ቀኝጌታ ማዘንጊያ ፈለቀ ትልቁ ሊቅ አያቴ ይሄ ነው። ይሄ የልቤ ማዘንጊያ ጠበቃዬ፣ ጠበቃችን፣ የቤተሰቡ መከታ፣ እነዚህ የሞቱትም በውስጣችን እነሱን ደጋጎቹን እያሰብን እነሱን አውጥተን በሁሉም አይነቱ የእያንዳንዳችን ልደታችንን ቀን ለበረከት ማድረግ እንችላለን። ያን ካደረግን ዊ ካን ሜክ አ ዲፍረንስ። ክርስቶስ በቤተልሔም ተወልዶ ታምር ሰርቶ 2 ቢሊዮን ከዛ በላይ የዓለማችን ህዝብ እንደሰራ እያንዳንዳችን የልደትን ቀናችንን ማድረግ ብንችል እጅግ በረከት የበረከት ስራ እንሰራለን። ይሄ መካሪያ አጫዋቼ ትንሽ የሚበልጠኝ እስራኤል ሀገር የሚኖር የሌዊ ዘር ወገናችን የአባቴ የልጅ ልጅ ነው። ኤሊዘር ዲቫሽ ይባላል። አንዱ አይሁዳዊ ወንድማችን ነው። ስለ እሷም ገና ብዙ ማወራው አለ። እያለቀስኩ ነው ስራ የተማርኩት። ብታምኑም ባታምኑ 16 ሰዓት ስራ መስራት፣ በጥራት መስራት፣ አፍንጫዬን ይዛ ደከመኝ እየዬ አባዬ ብል አትሰማም። አሁን የዛኔ በጣም እጠላት ነበር። አሁን ግን እንዴት እንደምወዳት አስሬ ስሟን፣ ምክንያቱም መንገድ መሪ የሆነች ጥሩ እናት ስለሆነች። እዚህ ጋር ታማኝ እንግዲህ ወደ እየዬና አባዬ የከተተኝ እሱ ነው። አሁን ማለቅሰው አንዴ አጣዬ፣ አንዴ አባዬ፣ አንዴ በመላ አገሪቱ ውስጥ ባለው የዛሬ 8 ዓመት ግሎባል አሊያንስ ብሎ ወስዶ ከቶ እዚህ ውስጥ እንዲያደረገኝ እሱ ነው። እዚህ ጋር የምታያቸው ማናዘዋል እንደሻው የብሔራዊ ቲያትር ዳይሬክተር፣ እሱ የመጀመሪያውን ታዋቂ የሆንኩበትን ዴዝዲሞና ፊልም ያሰራኝ ነው። ይሄ ተገኝ ሳሙኤል ፎረም ሲኒማ የሚባል የዛሬ 18 ዓመት ሆኖ ፎረም ሲኒማ 99 ሲሆን በኢትዮጵያ 15 ዓመት እሱ ነው የመጀመሪያውን ፎረም ሲኒማ ተከታታይ ድራማ ያሰራኝ። አስቴር በዳኔ የመጀመሪያውን የቲቪ ድራማ ያሰራች ነች። ቲያትርም አብረን ስኩል ነው። ስለዚህ የመጀመሪያ ያሰሩኝን አረሰ። ሄኖክ ስዩም ተጓዡ ጋዜጠኛ የምትወዱት፣ እሱ ደግሞ የኢትዮጵያ ብሔር ብሔረሰቦች እየወሰደ በየ ሁሉም ነገር የመጀመሪያ የኢትዮጵያን ብሔር ብሔረሰቦች ያስተዋወቀኝ ያሳየኝ ወንድሜ ጓደኛዬ ነው። ብቻ የፊልም ፖሊሲ ኢትዮጵያ እንዲኖራት የባህል ፖሊሲ አቶ ሙሉጌታ ሰይድ የባህልና ቱሪዝም ሚኒስትር ዴታ ሆኖ በመንግስት ልመሰክር ላይ የሚችለውን ያ ነው። እነ ልዑል በእደ ማርያም አገር ሰሪዎች ናቸው። ትልልቆቹ ነገስታቶቹን ትተን 300 ምናምን ንጉሶች እኔ ታሪክ አውቃለሁኝ። የመጨረሻው የኢትዮጵያ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ እሳቸውን ገለን ከቀበርን በኋላ ይኸው ምድሪቱም ሰውም አሳር ምድር ሆኗል። ያን እንዴት ነው እኔ ነገስታት ዘውዱ ይመለስ እያልኩ አይደለም፣ ግን እንደ ወደ ነበረው ከፍታ እና አክሊሉ ሀብተወልድን አህጉር ወደሚሰሩ እንደና የአፍሪካ ህብረትን አይነት ያቆሙ አባቶች እያሉን አሁን የመንደር ሀውልት የሚያቆሙ መሪዎች ተብሎ ሲመሩን ያን ዘመን እንዴት መቀየር እንችላለን? ይህን ሁሉ ሰው ይዘን ነው። እዛ ጋር ጎረቤቴ ያለች ማርታ መኮንን ከሲያትል ስሜን አትጥራ ያለ ወንድሜ ያለ በጣም በበረከት ስራ የሚያግዙኝ እዛ ጋር የብፁዕ አባታችን የብፁዕ ቅዱስ አባታችን ትንሽ ወንድም እኔ ምን ብዬ እንደምል አላቅም። ገብረ መስቀል ወንድም እንደዚህ አባቱን የአባት ያህል እንደዚህ ሲያገለግል ተጣብቆ ቀን ከሌሊት የራሱን ህይወት ኑሮ እጅግ የሚገለግል ነው፣ የሚገርም ነው። አስታሞ እንደዚህ ያረ የማርታ መኮንን በሁሉም ነገር የምትደግፈኝ እህቴ ሰርሽ የመጀመሪያ ወርቅ በወርቅ የሚለኝ ሰራዊትና ሮማን አብረውኝ ፊልም አሰርተው እድሉን ሰጥቶኝ እጅግ በጣም በህይወቴ የምመኘውን ካራክተር ለአከ ማርያም የሚባል በደን ውስጥ ከዚህ ግርግር ጭቅጭቅ ምንም ነገር ኢንተርኔት ምን ምን የሌለበት ቦታ የሚኖር ገጸ ባህሪ ሰጥቶ ሁልጊዜ ምኞቴ የዛ አይነት የሆነ ላይፍ ነው። ከእንግዲህ በኋላ ደግሞ ኢትዮጵያና ኢትዮጵያዊነትን
በደስታ ምንድን ነው በለቅሶ የሚዘሩ በደስታ ያጭዳሉ። የበረከት ስራ ሁላችንም አንዳንድ ሁለት ሁለት ልጆች የኢትዮጵያ ልጆች ብናሳድግ በመላው ኢትዮጵያ ያለው የመከራ ጊዜ ያጥራል። ከኤርትራ የሚያግዙኝ አሉ። እነ እታለም ዶክተር መሰረት መንግስቱ ከስዊድን ስንቱን እጠራለሁ። በየጊዜው አገር ውስጥም ውጭም እየሄድን በጎ በጎዎቹን ሰርተን እነሱን ወደ ላይ አድርገን ይሄን የሚያባላውን የሚያጫርሰውን የሚያገዳድለውን ብዙ ገና የዜን ሚዲያዎች አውጥተን ካልሰራን አሳራችን እንዲህ በቀላሉ እንደማያልቅ በንግግርና ኢንተርቪው በመስጠት እንደማይሆን ላረጋግጥላችሁ። ፕሮፌሰር ኃይሌ ገሪማ ጤዛን ፊልም ሲሰራ የዛሬ 18 ዓመት ነው፣ በኢትዮጵያ 96 ዓመተ ምህረት ትንሹን ዋናው ገጸ ባህሪ አንበርበር የሚባለው የካፒቴን አረፋይን ልጅ ነው፣ አሮን ይባላል። ይሄ ትንሹ አሮን ሆኖ በኢማጂኔሽን ወደ ኋላ ሲመለስ ካራክተሩ የነበረው ልጅ ነው። ይሄን ልጅ አስተምራ በህጋዊ መንገድ ልጁ አድርጋ አሁን የመጀመሪያ ዲግሪውን ጨርሶ የዩኒቨርሲቲ አስተማሪ ሆኖ አሁን በማስተርሱን ዲግሪ ጨርሶ በኢንጂነሪንግ የዩኒቨርሲቲ መምህር ነው። ይሄን ማድረግ ይቻላል። ልጆቻችንን አንበላቸውም፣ በብሔር እያበጣበጠን አንጨርሳቸውም። ክፉ ነገር አይደለም። የዚህ አይነት ሰክሰስ ስቶሪዎችን የእውነት እንደዚህ ሊቪንግ ዊትነስ በአይን የሚታዩ ምስክርነቶችን አውጥቶ ይቻላል። ግለጠውና አሳያቸው። ስጦታ እንደተሸፈነ አይሄድም አይደል? የእመቤታችን የቅድስት ድንግል ማርያም ምስል ነው የተሰጠው።